አባቶቻችን የኢትዮጵያ ሉዓላዊነትና ክብር ላለማስደፈር ግንባራቸውን ለጥይት፣ ደረታቸውን ለጦር፣ አጥንታቸውን ለሰይፍ በመስጠት ኢትዮጵያን ለመቀራመት አሰፍስፎ የመጣን ጠላት ሁሉ አሳፍረው መልሰዋል። ዛሬም እንደትናንቱ ሀገር በተወረረች ጊዜ የአባቶቻቸውን ነፍጥ አንግበው ጠላትን ፊት ለፊት በመፋለም አሸባሪው ህወሓት ያወጀውን የጦርነት ነጋሪትና ሀገር የማፍረስ ሴራ አርበድብደው የመለሱ ጀግኖች ይገኙባታል ኢትዮጵያ። አሸባሪው ህወሓት የፈጸመውን ወረራ ተከትሎ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ፣ መደበኛ ፖሊስ፣ አድማ መከላከል ፖሊስና መላ ህዝቡ በተለያዩ ግንባሮች በመዝመት ከመከላከያ ሰራዊት ጋር በመሆን የህይወትና የአካል መስዋዕትነት በመክፈል ሀገራቸውን በጠላት ከመፈራረስና ከመጥፋት ታድገዋል። ለሀገርና ለህዝብ ነጻነት ሲሉ አጥንታቸውን ለከሰከሱ፣ ደማቸውን ላፈሰሱ ጀግኖች የቁርጥ ቀን ልጆችም የአማራ ክልል መንግስት ለህግ ማስከበርና ለህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የፌዴራል ባለስልጣናት፣ የክልል ርዕሰ መስተዳደሮች፣ ከክልል እስከ ወረዳ የሚገኙ አመራሮችና ተጋባዥ እንግዶች በተገኙበት ሀገራቸው ጦርነት ውስጥ በነበረችበት ጊዜ ከህይወት መስዋዕትነት እስከ የኋላ ደጀንነት ከፍተኛ አስተዋጽኦ ላበረከቱ ሁሉ የእውቅና ሽልማት ተበርክቶላቸዋል። ለህይወታቸው ሳይሳሱ ለሀገራቸው ያበረከቱት የጀግንነት ገድል ታሪክ የማይረሳው መሆኑንና በሀገር ላይ የሚመጣን ማንኛውንም ነገር ኢትዮጵያ አንድነትን በመላበስ ጠላትን መከላከል እንደሚገባም በዕለቱ የተላለፉ መልእክቶች ናቸው። የሚያንተም የሁላችን እናት ኢትዮጵያ አንድ ናት። እኔም አንተም ልዩነት የሌለን ልጆቿ የኔም ያንቺም የሁላችን እናት ኢትዮጵያ አንድ ናት። እኔም አንቺም ልዩነት የሌለን ልጆቿ። እንደሚታወቀው ሁሉ የክልላችን ፖሊስና የጸጥታ ተቋማት በአዋጅ በተሰጣቸው ስልጣን መሰረት የክልሉን ሰላምና ደህንነት መጠበቅ፣ ህገ መንግስቱና ህገ መንግስታዊ ስርዓቱን ህዝቡን ከማንኛውም ስጋት መጠበቅ ነው። ይሁን እንጂ ከመደበኛ ተግባራችን ባሻገር የትግራይ ወራሪ ኃይል ክልላችንን ለማተራመስና ሀገራችንን ለማፈራረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎቻችንና ከህዝቡ ጋር በመቀናጀት መመከት ግንባር ቀደም ተግባር አድርጎ በመያዝ የተመዘገበው አኩሪ ውጤት በታሪክ ሁልጊዜ ሲዘከር ይኖራል። በህልውና ዘመቻው ወቅት የጎላ አስተዋጽኦ ላበረከቱ፣ በጀግንነታቸው ልዩ ታሪክና ገድል ያስመዘገቡ፣ በቁርጥ ቀን ጊዜ ህዝብ አደራቸውን በቁርጠኝነት የተወጡ፣ የተሰጣቸውን ግዳጅ በጥብቅ ዲስፕሊን ወታደራዊ ዲስፕሊን ተዋግተው ያዋጉ፣ እንዲሁም የሚመሩትን ሰራዊት ከመላው ጸጥታ አካላት ጋር አቀናጅተው የመሩትን በመለየት በዛሬው ዕለት የእውቅናና ሽልማት እንዲሰጣቸው ተወስኖላቸዋል። በአጠቃላይ በኮሚሽኑ በማዕረግ በእርከንና በሜዳሊያ በምስክር ወረቀት 2197 አመራሮችና አባላት በየደረጃው በሚገኝ የፖሊስ ማኔጅመንትና ሚኒ ካቢኔ እንዲሁም ለክልሉ ከፍተኛ አመራር በማቅረብ ማበረታቻው እንዲሰጣችሁ ተወስኗል። በሌላም በኩል በህልውና ዘመቻው በቡድን ወይም በክፍል ደረጃ ጀብ ለፈጸሙ፣ የላቀ አስተዋጽኦ ላበረከቱ 3 ክፍለ ጦሮች 12 ሻለቃዎች በአይነት እንዲሸለሙ ተለይተዋል። በተመሳሳይ በሚሊሻ በፋኖ በተለያዩ የህብረተሰብ ክፍሎችና ድርጅቶችም እንዲሁም ቀበሌዎች እውቅና ሽልማት ይሰጣል። ስለዚህ ለዚህ ዕለት በድጋሚ እንኳን አደረሳችሁ አደረሰን። የክልሉ የጸጥታ መዋቅር ልዩ ኃይል ሚሊሻና ፋኖ ከመከላከያ ጎን በመሰለፍ በአኩሪ መስዋዕትነት ህልውና ዘመቻው እንዲሳካ የጀግንነት ተጋድሎና መስዋዕትነት ከፍለዋል። በአጠቃላይ የጸጥታ ኃይላችን ላደረገው ወደር የሌለው ተጋድሎ መስዋዕትነትና ጀግንነት ለመዘከርና ለቀጣይ ግዳጅ ለማነሳሳት ታስቦ የተዘጋጀ የምስጋና እና የእውቅና ስነ ስርዓት ስለሆነ ጸጥታ ኃይላችን ወከላችሁ በዚህ ስነ ስርዓት የታደማችሁ ሆናችሁ በየግንባሩ ያላችሁ በሙሉ የጸጥታ ኃይላችን አባላት ለመጀመሪያው ድል ስነ ስርዓት በዚህ በመልካም ሁኔታ ማክበር በመቻላችን በያላችሁበት እንኳን ደስ አላችሁ ማለት እወዳለሁ። ይህ ስነ ስርዓትም ለነገ ግዳጃችሁ ስንቅ ሆኖ
የሀገራችሁን አንድነት በማጽናት የህዝባችሁን መብትና ነጻነት በማስከበር የተሰጣችሁን ኃላፊነት እንደተለመደው በጀግንነት እንደምትወጡ ሙሉ እምነት አለኝ። ዛሬ እዚህ ያሰባሰበን ታሪካዊና ደማቅ የውቅና መድረክ የጠንካራው አንድነታችንና ርብርባችን ውጤት ነው። በክህደት የተፈጸመብንን ወረራ ለመመከትና በድል ለመወጣት ኢትዮጵያን ከዳር እስከ ዳር በአንድነት ተንቀሳቅሰናል። በጸረ ኢትዮጵያ ኃይሎች ድጋፍ ናውዞ የነበረውን ኃይል እብሪትና እኩይ ዓላማ ላስተነፈሰውና ለህልውናችንን ላረጋገጠው ድል ላበቁን ሁሉ በአንድነት ተሰልፈው ለፈጸሙት ገድል ምስጋናችን ወደር የለውም። ክብር ይገባቸዋል። ጀግናን ማክበር፣ ጀግናን ማወደስ ጥሩ ባህል ነው። ጀግኖች በችግር ጊዜ በክፉ ቀን ህይወታቸውን፣ ደማቸውን፣ አጥንታቸውን እንዲሁም ሙቀታቸውን፣ ገንዘባቸውን ሰውተው ነፃነታችንን የሚሰጡ ከብዙዎች በጥቂት የሚገኙ ልዩ ሰዎች ስለሆኑ እነሱ በዚያ በጨለማ ወቅት ብርሃን ለመሆን ራሳቸውን ከሰጡ እኛ ደግሞ ዛሬ እነሱን በማስታወስ በማወደስ በማመስገን ለሌሎች አርያ እንዲሆኑ ማድረግ መታደል ነውና ለእኛም ለእነሱም እንኳን ደስ ያላችሁ ማለት ፈልጋለሁ። ኢትዮጵያ ታበጽህ እምነትና ፍቅር ጸጋውን ያደና ዞሮ መግቢያችን ነች የጋራ ቤታችን። ወራሪው ኃይል ጦርነትን ደብቸኛ አማራጭ በመውሰድ የጦርነት ነጋሪት በመጎሰም በየአደባባዩ በፉከራ የጀመረውን እብሪት ያለ ይሉንታ ወደ ተግባር በመቀየር በክልላችን ጭካኔ የተሞላበት ከፍተኛ የሆነ ቁሳዊና ሰብአዊ ሀብት ውድመት አድርሷል። ተዋልዶ በባህል ተጋምዶና ተዛምዶ የኖረውን ህዝብ ደም አቀብቷል። ታሪክ ይቅር የማይለው ጥፋት ፈጽሟል። ወራሪው ኃይል ጊዜና ሁኔታ የማያስተምረው ክፉ መንፈስ የተጸናወተው በመሆኑ አሁንም የጦርነት ጉሰማውን የቀጠለ ሲሆን ይህ ጥፋት ኃይል ዳግም ከመከረ የማያዳግም ቅጣት ይጠብቀዋል። በዛሬው ዕለትም ጀግኖችን የጀግኖች ቤተሰቦችን ስንሸልምና ስናከብር መላይ ጸጥታ የጸጥታ ኃይሉና ህዝቡን ለበለጠ ግዳጅ ዝግጁ ለማድረግ ጭምር መሆኑን ለሁላችን ግልጽ ቢሆንም የትኛውም ወራሪና ጸረ ሰላም ኃይል ላይ በቀጣይም አጸፋዊ እርምጃ ለመውሰድ የበለጠ መደራጀትና ራሳችን ማዘጋጀት እንዳለብን በዚህ አጋጣሚ አስገነዝባለሁ። አንድ ንሁን ተው ያገር ሰው ከኛ ወዲያ ለኛ ማን ነው? በአንቺም ነይ በላንተም ና ከአገር በላይ ምን አለና። ወራሪው ኃይል ካለፈው ጥፋት አልማር ብሎ አሁንም ለዳግም ጥፋት እየተዘጋጀ ነው። ይህ ኃይል ከዚህ ጥፋት መንገድ እንዲታቀብ የትግራይ ህዝብና ዓለም አቀፍ ማህበረሰብ ኃይል ይሉት ይገባል። ከዚህ ባለፈ ሁሉንም የሰላም መንገዶች በመዝጋትና የባዕዳን ተልኮችን በመግዛት በሚፈጸሙብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ህዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን በግልጽ እንዲረዳው እንፈልጋለን። ኢትዮጵያ ታበጽህ እምነትና ፍቅር ጸጋውን ያደና ሰሜን ላይ ቢቀመጥ ደቡብ ላይ ቢመጣ ምስራቅ ላይ ቢመሽግ ምዕራብ ላይ ቢወጣ ለዓላማው የተሰራ የድርሻውን አውቆ አንጓው ቢለያይም አንድ ነው ሸምበቆ። ጠላቶቻችን ሸምበቆ አንድ መሆኑን መገንዘብ ስላልቻሉ ጊዜው አሁን ነው፣ ተከፋፍለዋል። በሃይማኖት፣ በብሔር፣ በፖለቲካ፣ በጾታ፣ በሀብት ሲሉ ይደመጣል። ለእነዚህ ወገኖች ያለኝ መልእክት ኢትዮጵያ ከዚህ ቀደምን በሃይማኖት በባህል በቋንቋና በፍላጎቶች የሚለያዩ ሰዎች ነበሯት። ባልቻ ባለብሶ፣ በላይ ዘለቀ፣ አሉላ አባነጋ፣ አብዲሳ አጋ፣
ኡበር ሰበተ በቋንቋ ስለሚግባቡ ሳይሆን በኢትዮጵያዊነት ስለሚግባቡ ለኢትዮጵያ ህልውና በጋራ ተሰልፈው ነጻ ሀገር እንዳስረከቡ ሁሉ ዛሬ ከእያንዳንዱ ክልል ከእያንዳንዱ ሃይማኖት በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ ህልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ህልውናችን የምናስከብር መሆናችን ከታሪክም ከትናንትናው ድላችንም ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ። የአስራ ሶስት ወር ጸጋው እንኳን ውባ አየሯ ጠርተን የማንጠግበው የስሟን ፊደላ። በወራሪው ኃይል ጥቃትና በተለያዩ አካባቢዎች በጽንፈኛ ኃይሎች በሚፈጸሙ ጥቃቶች በሚሊዮን የሚቆጠረው ህዝባችን ተፈናቅሏል፣ ለእንግልትና ለችግር ተዳርጓል። ከሃዲው ኃይል በህዝቦች መካከል የማይሻር መቃቃር ለመትከል በፈጸመው አስነዋሪና አሳፋሪ ተግባር በርካቶች ለስነ ልቦናዊ ጉዳት ተዳርገዋል። ይህ ልብ ሰባሪ ጉዳይ በዘላቂነት ለመፍታትና መልሶ ለማቋቋም ለህልውና ዘመቻ በአንድ ልብ እንደተረባረብነው ሁሉ በዚህ መስክም የሁላችንንም ተሳትፎ ይጠይቃል። በተመሳሳይ በተለያዩ የሀገራችን ክፍሎች ለዘመናት ከኖሩበት አካባቢ በማንነታቸውና በአጥፊያ አጀንዳ ባለመተባበራቸው አስከፊ ጉዳት የሚደርስባቸውን ወገኖቻችንን በዘላቂነት መታደግ የሁላችንንም ጥረት የሚጠይቅ ነው። ወረራውን ለመቀልበስ በተደረገው ጥሪ በሀገር ፍቅር ስሜት በአርበኝነት መንፈስና በልህና በቁርጠኝነት ወጣቱ፣ ጎልማሳው፣ ሽማግሌው፣ ሴቱ፣ ወንዱ፣ የተማረው፣ ያልተማረው፣ የሃይማኖት አባት፣ ባለሀብቱ፣ ድሃው፣ የገጠርና የከተማ ነዋሪ፣ የተፎካካሪ ፓርቲዎች፣ የሲቪክ ድርጅት ተጠሪዎች ያለምንም ልዩነት ለህልውና ዘመቻው በሚያስደምም ሁኔታ ከጎናችን በመቆም መስዋዕትን የከፈሉትን ያበረታቱን ተቋማት እና ህዝብ ሁላችሁም ላደረጋችሁት ወገን የሌለው አስተዋጽኦ በህዝባችን ስም ከፍ ያለ ምስጋና አቀርባለሁ። ወደፊትም የሚገጥመንን ፈተና ሁሉ በአንድነት በመቆም የሀገራችን አንድነት አጽንተን ለመዝለቅ ከዚህ በላይ ማስረጃ ስለሌለ መላ ኢትዮጵያውያን የውስጥ አንድነታችንን አጠናክረን አሁንም ለመጣብን የውስጥና የውጭ ሴራ በአዲስ መንፈስ መላ ኢትዮጵያውያን በውስጥም በውጭም የምንኖረው በአዲስ ወኔ በአዲስ መንፈስ እንነሳ። በዚህ መንፈስ ከተነሳን ከፊታችን የገጠመን ችግር ሁሉ በድል እያበሰሩ እንሻገር መሆኑን ማሳያ ነውና በጋራ እንሰራለን። ኢትዮጵያና ህዝቦቿን ፈጣሪ ይባርክ። የገጠመንን ፈተና ሁሉ በአንድነትና በጽናት እንሻገራለን። አመሰግናለሁ። አንድ ንሁን ተው ያገር ሰው ከእኛ ወዲያ ለእኛ ማለው በአንቺም ነይ በላንተም ና ከአገር በላይ ምናለና ለሰላም መከበር ለሀገርና ህዝብ ደህንነት መጠበቅ አበክሮ የሚሰራው ፖሊስ ተግባሩን የሚገልጽበት ክዋኔውን የሚያሳውቅበት ተቋማዊ አቋሙን የሚሰብክበት መለያ ምልክቱ ይህ ነበር። ፖሊስ ነው ንቁ ዘይኖ የሰላም ሰራዊ የክልላችን ፖሊስ ተቋም የአማራ ክልል ፖሊስ ኮሚሽን በሚል መጠሪያ ተቋማዊ አደረጃጀት ፈጥሮ ለሰላምና ጸጥታ መከበር ዘወትር ሲታትር ተቋሙን የገለጠበት አርማው ይህ ነበር።
ዘመኑ በለውጥ እየተመራ የፖሊስ ስራም በለውጥ ሂደት መቃኘት ሲጀምር ደግሞ የወቅቱን መልክ የሚገልጽ የአሁኑን ገጽታ የሚናገር አርማን ይዞ መምጣት አስፈልጓል። በኢትዮጵያ ፌደራል ፖሊስ መሪነት በተከናወነ የኮሚሽነሮች ጉባኤ እንደተወሰነው ፖሊስ ከአገር አልፎ ዓለም አቀፍ ተቀባይነትን ሊያገኝ የሚችልበት አርማ ተፈጥሯል። የአማራ ክልል ፖሊስ ኮሚሽንም ጥቅምት 30 2014 ዓ.ም ምረት ባካሄደው የማኔጅመንት ስብሰባ የክልሉ ፖሊስ አርማ እንዲቀየር ወስኗል። ስለሆነም የአማራ ክልል ፖሊስ ኮሚሽን መጠሪያውን ወደ አማራ ፖሊስ ቀይሯል። አርማውንም ከቀደመው ገጽታ ለይቶ በዚህኛው አርማ ለውጧል። የአማራ ፖሊስ የአርማ ለውጥ ሲያደርግም ወጥ የሆነ መለያን ለመያዝና ለሚያገለግለው ማህበረሰብ በቀላሉ የሚለይ ምልክትን ለዓለም አቀፍ የፖሊስ አሰራርም አጋዥ ሊሆን እንደሚችል አምኖበት ነው። የአማራ ፖሊስ አርማውን ቀይሯል። ፖሊሳዊ ተግባሩንም በተቀየረው የአርማ ገጽታ ልክ ለመከወን ተዘጋጅቷል። በጀግንነት መጠበቅ፣ በሰብአዊነት ማገልገል ይሉትን ዓላማ ይዞ ለህዝብና ሀገር የሚጠቅመውን ሰላም ያረጋግጣል። የአማራ ፖሊስ ሚያዝያ 2014 ዓ.ም ये तक